يا إثيوبيا أرثوذكس تواهدو بيت كريستيان كم تاكبراتشو أبيت يا أدبابي بقالات مكاكل يا يسوس كريستوس يتمكت بقال عندونو بقالو كوازي موك كترا جمرو لتكتاتيك أناتي كبرال لتمكت يارونك أميسي بتات أسندمي بالو هلوم يكتلبسو اللبسونا بتلايا يوم وابعوش دمكو بقالوني تادمال كقرب جزيودي أم بزام بايستوالم كدم مبالوت جزيات سيتوش لتمكت بقال كمي وابو باتشو مكاكلاندو انسوس اللي مموك بحلوي سراعات نو انسوس اللي سيتوش الجناغرات شو لماسوا بيتك أمو بتال سنا كعبي أنا ميجازه، بعالس أيدرس كأدم بلان من جازه، نيدر كبعالس كيدرس درس غرقار كفرن غرقار استدرك أبرار له، لك بعالس كيدرس وازيما، نوات أرلن كغرقار، تدات فيلقال بيتامنات وارلن، وشاشون أثورن كلك كبهالا، نراسو كبهالاوي كبرت، ويمدمو كغرقوري تزاجا جم فكرلو، نفك فكوارلن، كذا، ميتامرونا جروش أرلو، ميتامرونا جروش. ايج شنغورت አለ ለቅርጥማት ብለን እናረጋው የምድር እንባ ያለ ጨው እናረጋለን ትንሽ ስኳር እናረጋለን ፌጦ እናረጋለን እነዚህ ሁሉ ለቅርጥማት ናቸው ለውስጥ ህመም ሃርግሬሳም ይባል አለ ሃርግሬሳ ደሞ ምች እንዲተቀብተን ምናልባት ደጅ ስንወጣ ምች እንዳይመታን እሱም ይከላከልልናል ማለት ነው ባለፈ ውበት አለ በጣም ነገሮችን አንድ ላይ ሲሆኑ ውበት ያመጣሉ ሰው ብቻ ሳይሆን እነዚህ ማቴሪያልም ሲተባበሩ ወይም ደግሞ አንድ ላይ ሲሆኑ የበለጠ ውበት ያመጣሉ ማለት ነው እና ማታ እንደዚህ ተቀብተን አድረን ጧት ስንወጣ ያለን ደስታ ነው ልነግርሻል ትል እንደ ህፃን ልጅ ትልቅ ሆነሽ እንኳን ትልቅ ሆኛኔ እጄን በቃ አይቻል ጠግበው በጣም ደስታ ነው ይገልጻል يموقبت قناتنا ورات الله لنقطاطاش يموقال لغرنا يموقال لفاسيغا يموقال بيبلط دمو لطمقت تنغا طمقت نونا زاري انسوس لا يموقنا لمجمرى غزينا دس لال مالت باحالاچنن بدم مياستواوق لنا نغرنا يا انغدي يزال تبيالو نيم بتام نيغوغوت نغا نكتو يزو سكايو درسنا ميرمقي مسلينال بتفطرو منغد روتاچنن منطبقبت نونا اينا نغر ايتشالو سوسلا باهلاوي نغر سلهونا دس يلهنالنا لمجمرى غزي نو زاري سوسلا يموكوتين كزي بفيت موقي علاقم كن بقى طفر كمسرات من كمالت ود راساچن تملسن دمو سي باهلاچنن انيان انمسل بيي زاري سوسلا زي موقي يالو لنغبال لطمقت فوا بيي نو انغدي متايو اهون راسو بدب يزولنيال كذا دمو تتقللولن ادرو نغا دمو لبسوچينم قيري أمرو بين فابي دمو دمك أبلو تاي يزولين ساي يبلت دسيلن يالبي ياسوال لالموك وغادون يوشي لما سايت بتان بك أغوى كتشال تساباس من سوز تارا تامس دستونا من موكاون درو انتني لهم وازلين لهم من لهم تنابو جمي بايالا كانو جمي سارا ناتو تشاچن وقتاو ميزاقا جولة زيت مالتنا سون سنقباو بتام وزي فترنا بتام يامر لنا لسات لاي تدنو من موكاو سات تتدش إجشن مكتت ويجرشن مكتت مالت ياو أشجع كبرنو جن بقى قطع يالو بتجسش من ما يسمعش يا قطلش يا نساش يا كذاكش ده كنا يتعرشنونا بقى زغزال يزلش هايتلم تلزيب بات سات سلونا ميزلش سات مكاتل دمو كبرنو جن كبرن نجار دستاون يجسش تالف يالش مال نالف عال من ما يسمعن اللي جو تونش نزيسة موكي عندك قطلات إجوان ستان تلتل بقى ليلو شيء سكوب باتل، نداي سكوب باتل ولا نرجع نات قابلتش. يا هون مو جنا يموك إننا بدم بناموك قالن مالت بدم ب بساتنا موك قالن كذا بمقتل يا أصلا مشة
እናስራለን ያው ጂ ያው ስለነካ ራት በጂ መብላት ስለማልችል አሁን ደሞ አልበላሁምና ራትም ያበላኝ ሰው ያው ያልነካ ሰው መሆን አለበት ሶ ወንዶች ደሞ ስለማይነኩም ስለማይሞቁ አባቴ ወይ ወንድሜ ያጎርሱኛል በቃ ስቲም በዩ ስቲም ማለት ነው በነገራችን ላይ ጥቅም እንዳለውም ተረድቻለሁ በዚሁ ማለት ነው ከውበት ባሻገር ማለት ነው ምክንያቱም ስትሞቂው ሙቀት አለው በእሳት ላይ ስለሆነ ያለው ያ ማለት ቁርጥማት ምናምን ቢኖርብሽ ጥሩ ነው ለጤንነታችን ማለት ነው በእኛ ሀገር ደግሞ በዚህ በአዲስ አበባ ነው እንጂ በእኛ ሀገር ደግሞ የማሰሻ የምጣድ ማሰሻ ይችላል ሁሉ ነገር በራስ ያምራል በራስ ነው መክራት ያለብንና ከዘመናዊ ሽቶ የሚያስንቁ ሀደሶች አሉ አይደል እናቶች አርቲው ሀደሱ ጣሙ ለጤናም ደግሞ ጥሩ ፍሌቨር ያላቸው ነገሮች አሉ እንግዲህ የጤና ሰዎች ደግሞ የበለጠ ሪሰርች ሰርተው ይሄ ጥቅም አለው የጉዳት አለው ሊሉን ይችላሉ ግን በመዋቢያነት ደረጃ በሀገር በቀል ዕውቀት ባለን ተውበን መምጣቱ ራሱ አርቲፊሻል ከመሆን ያድነናል ማለት ነውና ይሄንን ቀን ደግሞ ልጃገረዶች በእርግጠኝነት ኮርተው የሚጠብቁበት ቀን ነው እንሾሽላ ለመሞቅ የሚዘጋጁበት ቀን ነው ከእንሾሽላው ባሻገር ደግሞ ኩልም አለ ሰርኩል ይላሉ አሁን ይሄ እርሳስ ኩል ከመምጣቱ በፊትም አሁንም ይጣቀማሉ እናቶች ሰርኩል አለ ሎቲ የጉትቻው አለ የጸጉርም ደግሞ ከዊግ ነጻ ሆኖ ብዙ ነገር ስታዩ አርቲፊሻል ከሆነው ነገር ወጥቶ ሪል የሆነ ኢትዮጵያ ካልቸር ወደ ሆነው በሆነው ነገር መዋብ ትልቅ ነገር ነው ጥምቀት በዓል በጣም ደስ የሚልና ልዩ የሆነ ነው ምክንያቱም አወጣቶች ኮረዳዎች እዛ ጋር የሚተጫጩበት የከንፈር ወዳጅ የሚይዙበት ተጫጭተውም ደግሞ ለትዳር የሚያበቁበት እና በእንደዚህ አይነት ነገሮች ተውበን የምንሄድበት ስለሆነ ጥምቀትን በጣም በፍቅር ነው የምወደው ጥምቀት እንዲ እንሽሽላ ሙቀን ጸጉር ተሰርተን አበሻ ቀሚስ ለብሰሽ ከታቦቱ ጋራ ድምቀት አይሰማሽም ይሰማል ሁሉም አካባቢ ነው የሚከበረውና በአካባቢሽ በቃ ጎረቤትሽ ጓደኛሽ ለማግኘት በቃ እንቅልፍ አይወስድሽም አንድ ይሄን አድርገሻል ሁለተኛ ማለት እንደዚህ ሶስላን ሙቃለን ጸጉራችን እንሰራለን በፍጹም ጸጉራማ ተሰራ ሴታት ኖርን አዲስ ልብስ እንገዛለን ያንን ለማሳየት በቃ ለይቱ አይነጋለን በዛን ሰዓት ለምን ወጣሽ ለምን ገባሽ የሚልሽ የለምና ያው የእውነት የነጻነት ቀን ነው እኔ በቃ ወልጄ እናት ስኮን ድረስ የጥንቀትለት ነጻ ነኝ ከጓደኝ ከኩዬቼ ጋር መገናኛው የጥንቀትለት ነው እንዲላላች ያቆያችሁ እንዲላላች ያቆያችሁ ያድርሰንና ለዛሬ አመትም እንግዲህ ባህላችን መጥፋት መረሳት የለም መረሳት አይደለም መቀነስ የለበትም እንደነበረ እንደውም የበለጠ እየዳበረ መሄድ እንዳለበት ነው እኛ የምንፈልገውና የቻልነውን ያክል እናደርጋለን ዘመናዊ ብቻ የሚያዘወትሩ መኳኳል ምናምን ምንድነው የሚባለው ሜካፕ ምናምን የሚያዘወትሩ ባህላዊ እንደሚበልጥ በደንብ ገልጽላችኋለሁ ይሄው እንደምታዩ እጄ ላይ በደንብ ድምቅ ብሎ ይዞልኛል እና በጣም ቆንጆ ነው ደስ ይላል በቃ ወደ ራሳችን ተመልሰን ማንነታችንን የራሳችን የሆኑ ባህሎችን አጉልተን ማሳየት ደግሞ አለብንና በቀጣይም እኔም ይሄንን አሁን እዚህ ያየሽው ባህል አስቀጥላለሁ። ይሄ ባህል በተለያዩ በአብዛኛው በገጠሩ ኢትዮጵያ ክፍል ነው ያለው። ከተማው አካባቢ ብዙም አልታወቀም ወይም አልታየምና ይሄ ነገር በተለያዩ ቦታዎች ላይ እንደ ከተማ ደረጃ ለልጆች ወይም ለህፃናት ቢዘጋጅ እንደ ፌስቲቫል ሆኖ ቢዘጋጅና ልጆች ቢሞቁ ጥሩ ነው ብዬ አስባለሁ። ለዓለም ያለንን ባህል ለማስተዋወቅ ይረዳናል ብዬ አስባለሁ። እኛ ባህላዊ ሴቶች አሉን፣ ቱፊቶች አሉን፣ ከትውልድ ወደ ትውልድ እየተላለፈልን እዚህ ደርሰናል ብለናል። እኔ አንድ መልእክት ማሳልፈው ምንድነው? ባላደራን ሁን ነው በቃ። አደራችንን አንብላ በቃ። አደራችን ኢትዮጵያዊ የሆነው ሴታችንን የመከባበር የሰላም የመቻቻል ባህላችንን አጉልብተን መሄድ አለብን።